በተለይ ከነበርበት ተስተካ 33 ጫማ ይሆናል። በማንኛውም ጊዜ ጥያቄያችሁ ለማስተናገድ እና ፍላጎታችሁ ለማሟላት ፍጹም ዝግጁ ነን። በኢትዮጵያ አየር መንገድ በራሽ ላይ ሲጋራ ማጨስ በጥብቅ የተከለከለ መሆኑን እናሳውቃለን። በተጨማሪም ተንቀሳቃሽ ስልክዎን ወደ ሌላ አማራጭ ቀይሩ። አውሮፕላን በሚነሳበትና በሚያርፍበት ጊዜ ለኤሌክትሮኒክስ መሳሪያዎች መጥፋት ሲኖርባቸው ከጥቂት ደቂቃዎች በኋላ የደህንነት መጠበቂያችሁን ስለምናሳይ ከፍትገሪ ለላባቶሪ ስናሽን ስቴሽን ሞባይል ፖስት ላይት ሞድ for takeoff and landing, please switch off all electronic devices. I would like to direct your attention to the television monitors. We will be showing our safety demonstration and we appreciate your complete attention during the safety demonstration. ክብራትና ክብራ መንገደኞቻችን በኢትዮጵያ አየር መንገድ ለመብረር እንኳን ደህና መጣችሁ። Ladies and gentlemen, welcome on board Ethiopian Airlines. Flight. ከሚገኘው ወንበር ስር ያስቀምጡት። ሻንጣዎች በመተላለፊያ መንገድ ወይንም በመውጫ በሮች አካባቢ አለማስቀመጥዎን ያረጋግጡ። Carefully store your hand luggage in the overhead bins or under the seat in front of you. Bags must not be placed on the aisles or next to an exit. በየወንበሮቻችሁ ላይ ያለውን ቀበቶ ለመታጠቅ የቀበቶአችሁን ጠፍጣፋ ብረት ከሌላው ጎን ዘለበት ውስጥ አስገቡት። ቀበቶ በልካችሁ መጥበቁን አረጋግጡ። ቀበቶውን ለመፍታት ሲሹ ጠፍጣፋውን ብረት በምስሉ ላይ እንደሚታየው እንዲሁም ከፊት ለፊታችሁ የሚገኘውን ጠረጴዛ ወደ ቦታው እንድትመልሱ እንጠይቃለን። Ladies and gentlemen, in preparation for takeoff, may I now remind you to fasten your seat belts. Keep your seat bags and tray tables in an upright position. ለተጨማሪ መረጃ ከፊት ለፊቶ የሚገኘውን የደህንነት መመሪያ ካርድ ይመልከቱ። Please refer the safety card in front of you for more information. መልካም በረራ። Have a pleasant flight.
አቆጣጠር ከምሽቱ 3:20 ነው። ለደህንነታችሁ ጥንቃቄ ሲባል ቀበቶአችሁን ታጠቁ የሚለው ምልክት እስከነፋ ድረስ የመቀመጫ ቀበቶአችሁን ለታጠቃችሁና ለተቀምጣችሁ እንድትቆዩ እንጠይቃለን። ማንኛውንም ኤሌክትሮኒክስ መሳሪያ ለመጠቀምም ሆነ ሲጋራ ለማጨስ እንግዳ ማርጃ ላይ ተቀምጣችሁ ከምትጠቀሙበት ሳትሆን ተጠናቀቃለን። ከላይ የሚገኙትን የተሻንጣ ማስቀመጫ ስትከፍቱ ቃለ ክፋችሁ ልትጠነቀቁ እያሳሰብን ከአንድ ከመረቃችሁ በፊት ምንም ቃል መሳታችሁን ታረጋግጡ እናስታውሳችሁ እንወዳለን። ከአውሮፕላኑ ለመረዳታችሁ መንገደኞቻችን ሌሎች መንገደኞች ወደ ውስጥ ጨርሱ ድረስ ለተቀምጣችሁ እንድትቆዩ እየጠየቅን የበር አስተናጋጆቹ መጥተው እንደሚረዷችሁ እናሳውቃለን። ጉዟችሁን በሌላ በር የምትቀጥሉ መንገደኞቻችን ተጨማሪ መረጃ ወይም እርዳታ ካስፈለጋችሁ በጣም የሚገኙትን የኢትዮጵያ አየር መንገድ ሰራተኞች እንድታነጋግሩ እንጠይቃለን። አዲስ አበባ የምትገቡ የክላውድ ናይን መንገደኞቻችን ሼባ ማይልስ ፕላትኒየም እና የተስተረላያስ ጎልድ አባሎቻችን ሻንጣዎቻችን በተርሚናል 2 ውስጥ ለእናንተ በተዘጋጀ የሻንጣ መረከቢያ ቁጥር 6 ታገኙ መሆኑን በትህትና እንገልጻለን።